በዛሬው ዕለት የምናያቸው ነገሮች በ2016 በጀት አመት ባሳለፍናቸው ጊዜያቶች አጠቃላይ የጤና ሴክተር ስራዎቻችንን ስንመለከት ብዙ አስቻይ ሁኔታዎችን ጠንካራ ጎኖችንና ደካማ ጎኖችን እንዲሁም ደግሞ ተግዳሮቶቻችንን በማየት በበጀት አመቱ ከዚህ በፊት ስንፈጽምበት በነበረው የሁለተኛ ዙር የጤና ሴክተር እድገትና ትራንስፎርሜሽን እቅድ መሰረት እሱን ያለፈውን የሁለት አመት ተኩል ሪቫይዝ በማድረግ የአጠቃላይ የመካከለኛ ዘመን ወይም ደግሞ የሶስት አመት የጤና ሴክተር የልማትና ኢንቨስትመንት እቅድ አዘጋጅተን በዚህ በጀት አመት ወደ ስራ የገባንበት ሁኔታ ነው ያለው። እንግዲህ ስራዎቻችንን ስንፈጽም በተለይም ደግሞ መሰረታዊ የጤና አገልግሎቶችን ለማህበረሰቡ በጥራት በተደራሽነታቸውን በፍትሃዊነት ከማረጋገጥ አኳያ ብዙ የተሰሩ ያሉ ስራዎች ያሉ ቢሆንም ሆኖም ግን በመጀመሪያ ደረጃ ከእናቶችና ከህፃናት ጤና አገልግሎት አኳያ ስንመለከት አንዱ በዚህ ባለፈው 7 ወራት ውስጥ የእናቶችን ጤንነት ለማሻሻል ብዙ ስራዎች ይሰራሉ። አንድም በቅድመ ወሊድ የጤና አገልግሎታቸው የሚሰጥበት ሁኔታ ነው ያለው። የቅድመ ወሊድ ክትትሎችንም ስንመለከት በተለይም ደግሞ የአንደኛ ጉብኝታቸውን የሁለተኛ የሶስተኛ የአራተኛ ጉብኝታቸው ወስደን ስንመለከት እንደዚሁ የአራተኛ ቅድመ ወሊድ ክትትልን ስንመለከት ከ36% በላይ የሚሆኑ ነፍሰ ጡር እናቶች ክትትል ያላደረጉ መሆኑ ይህም ደግሞ እየተፈጠረ ያለው በእናቶች ላይ ተጽዕኖ የፈጠረው በአጠቃላይ በክልላችን ውስጥ በተፈጠረው የጸጥታ ችግር ወይም ደግሞ ግጭት ምክንያት አሁንም እናቶች ተገቢውን የሆነ የቅድመ ወሊድ ክትትሎችን እስከመጨረሻው ከመጨረስ አኳያ መሰረታዊ ጉድለቶች እንዳሉ ለማየት የቻልንበት ሁኔታ ነው ያለው። በተመሳሳይ የጤና ባለሙያዎች የታገዘ በሰለጠነ ባለሙያ በጤና ተቋም እናቶች እንዲወልዱ ይፈልጋል። ይህንንም ከማድረግ አኳያ ስንመለከት እንደዚሁ 44% የሚሆኑት እናቶች በሰባት ወሩ ውስጥ ራሱ ጤና ተቋም ላይ ሳይሆን የወለዱት በየቤታቸው የወለዱበት አግባብ እንዳለ መረጃዎች ያሳያሉ። ይህም እንግዲህ በቤት ውስጥ መውለድ ደግሞ ለእናቶች ምን ያክል በህይወታቸው ላይ አደጋ እየፈጠረና ለከፋ ችግር እንዲሁም ለሞትም ጭምር የሚዳርግ መሆኑን በግልጽ በማህበረሰብ ደረጃ በጤና ተቋም ደረጃ ያለውን መረጃዎች ማየት የምንችልበት ሁኔታ ነው ያለው። እንግዲህ የተፈጠሩ የጸጥታ ችግሮች ወይም ግጭቶች በዚህ ከእናቶች ጤና አገልግሎት አኳያ ስንመለከታቸው እናቶችን ከጤና ተቋም ተደራሽ ለማድረግ አንዱ የሚያስፈልጋቸው አገልግሎት አምቡላንስ አገልግሎት ነው። የአምቡላንስ አገልግሎትን በአሁኑ ሰዓት ስንመለከት እንግዲህ በዓለም አቀፍ ህግጋት መሰረት አምቡላንሶች ለጨቅላ ህፃናት፣ ለህፃናት፣ ለእናቶች እንዲሁም ደግሞ ለተጎጂ የህብረተሰብ ክፍሎች አገልግሎት መስጠት አለባቸው። ከማህበረሰቡ ወደ ጤና ተቋም እንዲሁም ደግሞ ጤና ተቋም በየደረጃቸው የሪፈራል ስርዓቱን ቅብብሎሹን ከማጠናከር አኳያ በአሁኑ ሰዓት መሰረታዊ ችግሮች የገጠሙበት ሁኔታ ነው ያለው። ይህንንም ስንመለከት ከ124 አምቡላንስ ያላነሱ እንደዚሁ በክልላችን በተፈጠረው የጸጥታ ችግር ምክንያት አላግባብ ላልታለመለት አላማዎች ለግጭቱ አገልግሎት እየዋሉ ያሉበት ሁኔታ እንዳለ፣ ይሄ ደግሞ ካሽከርካሪዎች ላይ እንደዚሁ የመንጠቅ የመዝረፍ ችግሮች የዘረፋ ችግሮችም እንዳሉና ላልተገባ አገልግሎት እየዋሉ ያሉበት ሁኔታ አንድም የእናቶችን ጤና አገልግሎት በተሻለ መንገድ ለማሳለጥ መሰረታዊ እንቅፋት የሆነብን፣ ህፃናትንም እንዲሁም የተጎዱ እናቶችን ቀልጣፋና ጥራት ያለው እንዲሁም ተደራሽነትን ያረጋገጠ አገልግሎት ለመስጠት መሰረታዊ ችግር እየፈጠረ ያለ መሆኑን በግልጽ እያየን ያለንበት ሁኔታ ነው ያለው። በሌላ መልኩ ከህፃናት ጤና አገልግሎት አኳያ ስንመለከት እንግዲህ ህፃናት ከአምስት ዓመት በታች ያሉ ህፃናትን እንኳ ወስደን ስንመለከት በጤና ተቋም፣ በጤና ኬላ፣ በጤና ጣቢያ፣ በሆስፒታል ደረጃ
የተለያዩ የበሽታ አይነቶች በህፃናቶች ላይ ይከሰታሉ። ለምሳሌ ያክል የተቅማጥ እና የሳምባ ምችን እንኳን ወስደን ብንመለከት እነዚህ አፈጻጸማቸውን ስናይ ባለፉት 7 ወራት ውስጥ ከግጭቱ ጋር በተያያዘ ህፃናትን ተደራሽ ማድረግ ያልተቻለበት ወደ ጤና ተቋም መተው ከመታከም አቋያ ከፍተኛ ችግሮች ያሉ መሆኑን በግልጽ መረጃዎቻችን የሚያሳዩበት ሁኔታ ነው ያለው። እንዲሁም ካንዳ መበታች ያሉ ህፃናቶች የክትባት አገልግሎት ሁሉም ህፃናቶች እንዲያገኙ ይፈልጋል። በአሁኑ ሰዓት ከ13 አይነት የክትባት አይነቶች ተግባራዊ እየተደረጉ ይገኛሉ። እነዚህን ክትባቶች ካላገኙ ህፃናቶች ለወረርሽኝ ተጋላጭ የሚሆኑበት ሁኔታ ነው ያለው። ሆኖም ግን በክልላችን በርከት ያሉ ህፃናቶች አሁንም ምንም አይነት ክትባት ያላገኙ እንዳሉ በመረጃዎቻችን እያየን ያለንበት ሁኔታ እንዳለና ክትባታቸውንም ጀምረው ማጠናቀቅና ሁሉንም አይነት ክትባት ከመውሰድ ማቋያ 14% የሚደርሱ ህፃናቶች ሙሉ በሙሉ ክትባታቸውን ያላጠናቀቁ እንደሆነ የ7 ወር ያፈጻጸም መረጃዎቻችን ያሳያሉ። እንግዲህ በአጠቃላይ ከህፃናትና ከ እናቶች ጤና አገልግሎትን ከማሻሻል አቋያ አሁንም በተፈጠረው በክልላችን የጸጥታ ችግር ምክንያት እናቶች ለከፋ ጉዳት እና ጨቅላ ህፃናትም ለከፋ ጉዳት እየተዳረጉ መሆኑን በግልጽ ያሳያል። ይሄ ደግሞ ማህበረሰባችን በደንብ ተገንዝቦ ከዚህ ችግር ውስጥ እንዴት ነው የምንወጣው የሚለውን ነገር ማሰብ እና ማስተካከል፣ ሰላማዊ የሆኑ አማራጮችን መምረጥ ተገቢነት ይኖረዋል ብዬ አስባለሁኝ። በሁለተኛ ደረጃ እንግዲህ አጠቃላይ የጤና አገልግሎቶችን ጥራት፣ ፍትሃዊነትና ተደራሽነት የምናረጋግጠው በተለይም ደግሞ የህክምና አገልግሎቱን ለማሳለጥ የመድኃኒትና የህክምና መሳሪያዎች አቅርቦት፣ ስርጭት፣ አስተዳደርና አጠቃቀም ስርዓቱ መሻሻል መቻል ይኖርበታል። ይህንንም ወስደን ስንመለከት እንግዲህ ባለፉት 7 ወራቶች ከ3.1 ቢሊየን በላይ የሚያወጣ የተለያዩ መድኃኒቶችን፣ የተለያዩ የህክምና ቁሳቁሶችን፣ የተለያዩ የህክምና መሳሪያዎችን ለጤና ተቋሞች ለማሰራጨትና ተደራሽ ለማድረግ ይሄ ከጤና ሚኒስቴር ጋር በመተባበር ከአጋር አካሎች ጋር በመተባበር እንዲሁም ደግሞ ከቢሮው እና የክልሉ መንግስትም በጀት በመመደብ የበጀትና የፕሮግራም መድኃኒቶችን ተደራሽ ለማድረግ እና ህክምና አገልግሎቱን ለመስጠት ከፍተኛ ጥረት የተደረገበት ሁኔታ ነው ያለው። በዚህ ውስጥ ያለን ግን አንዱ መሰረታዊ ችግር በተፈጠረው የጸጥታ ችግር አማካኝነት እየገጠመን ያለውና ወደፊት መስተካከል ያለበት አንዱ የፕሮግራም ሆነ የበጀት መድኃኒቶችን በፌዴራል ደረጃ ከኢትዮጵያ መድኃኒት አቅርቦት አገልግሎት ጋር ወደ ክልሎቻችን 3 ደሴ፣ ባህር ዳር እና ጎንደር ላይ የመድኃኒት ማቅረቢያ አገልግሎት ቅርንጫፎች አሉን። ወደ እነዚህ ስናጓጉዝ አንዱ እንግዲህ የዘራፊ ኃይሉ መኪኖችን፣ የጭነት መኪኖችን መንገድ ላይ በመዝጋት የሚይዝበት አግባብ ነው ያለው። እንዲሁም መያዝ ብቻ አይደለም ዘረፋዎችም ጭምር እየተካሄዱ ያሉበት ሁኔታ ነው ያለው። በሌላ መልኩ ደግሞ እንደዚሁ ከ3ቱ ማሰራጫ ቅርንጫፎቻችን ከደሴ፣ ከጎንደርና ከባህር ዳር ወደ ጤና ተቋሞችም ከማድረስ አኳያ ተመሳሳይ ችግሮች እየገጠሙ ያሉበት ሁኔታ ነው ያለው። ይህንንም ስንመለከት አንዱ ተሽከርካሪዎችም በተመሳሳይ እየታገቱ ያሉበትና መታገት ብቻ አይደለም የማይለቀቁበትም ሂደት አለ። ከነዚህ ከመድኃኒት ማቅረቢያ አገልግሎቱ ቅርንጫፎቹ ላይ መድኃኒት ወደ ጤና ተቋም ሲደረስ እነዚህ ችግሮች እየገጠሙን ያሉበት ሁኔታ እንዳለ በጥቅሉ ስንመለከት የመድኃኒት እጥረቱን እየተፈጠረ ያለበት ሁኔታ እንዳለ እና አንዳንድ ከፍተኛ ግጭት ያለባቸው አካባቢዎች ላይ አሁንም ቢሆን ለማህበረሰቡ በቂ መድኃኒቶችን፣ የህክምና መሳሪያዎችን፣ የህክምና ቁሳቁሶችን በማቅረብ እየተቻለ እንዳልሆነ በግልጽ በተጨባጭ መረጃዎቻችን ያሳያሉ። እንግዲህ ይህንን ለማስተካከልም አንዱ እየሄድንባቸው ያሉ ነገሮች አንዱ አሁንም በተጨማሪ የመድኃኒት
የህክምና መሳሪያ እጥረቶች በጤና ተቋሞቻችን ውስጥ አሉ። እነዚህን ከጤና ሚኒስቴር ጋር በመሆን ከአጋራ አካሎች ጋር በመሆን እንዲሁም ደግሞ የክልሉ መንግስትም መሰረታዊ ክፍተት ያለባቸውን በመለየት የመድኃኒት አቅርቦቱ እንዳይቆራረጥ ለማድረግ ሰፊ ስራዎችን ለመስራት ጥረት እያደረግን ነው። አንዱ የማህበረሰቡን አገልግሎት ከማሳለጥ አኳያ፣ በሌላ መልኩ ደግሞ በመንግስትም ራሱ የማህበረሰብ መድኃኒት ቤቶችንም ከማስፋፋት አኳያ እንደዚሁ የጀመርናቸው ስራዎች አሉ። ይህንን በሁሉም ወረዳዎች በሁሉም ከተሞች አጠናክረን መቀጠልና የመድኃኒት እጥረቱን በቀጣይነት የመፍታት ስራዎች መስራት አለብን የሚል ተከታታይ ውይይቶችን ተከታታይ ስራዎችን እየሰራን የምንገኝበት ሁኔታ ነው ያለው። እንግዲህ በሶስተኛ ደረጃ ላነሳው የምችለው አጠቃላይ በጤና ተቋማት ላይ ምን አይነት ጉዳት ደረሰ ብለን ስናስብ፣ እንግዲህ በክልላችን ሁላችንም እንደምናውቀው ይህ ግጭት ከተፈጠረበት ጊዜ ጀምሮ አጠቃላይ ምን ጉዳት ደረሰ፣ ምን ዘረፋ ተካሄደ፣ ምንስ ውድመት አለ የሚለውን ነገር እንደ ጤና ቢሮ የዳሰሳ ጥናቶችን የመረጃ ማሰባሰብ ስራዎችን በተገቢው መረጃ ሊያሰባስቡ የሚችሉ ሰዎችን ኦሪንቴሽን በመስጠት ከየዞኑ በመመልመል በሁሉም አካባቢዎች ላይ በሁሉም ዞኖች ላይ በሁሉም ከተሞች ላይ የጉዳት መጠንን እስካሁን ያለውን የጉዳት መጠን ያጠናንበት ሁኔታ ነው ያለው። ይህንን ስናጠና እንግዲህ አንዱ የተገኙት መረጃዎች የሚያሳዩት አንዱም የሕክምና መድኃኒቶች፣ የሕክምና መሳሪያዎች እና ሌሎች የሕክምና ቁሳቁሶች ዘረፋዎች በተጨባጭ እንዳሉ የዳሰሳ ጥናቱ መረጃ ያረጋግጣል። በሌላ መልኩ ደግሞ የመሰረተ ልማት ጉዳቶችም ራሱ የደረሱ መሆኑን በግልጽ የሚያሳዩ ናቸው። እንዲሁም ሌሎቹ በጤና መረጃ ስርዓት እንግዲህ የጤና መረጃ ስርዓት አንዱ ብዙ ኤሌክትሮኒክ የሆኑ መሳሪያዎችን ኮምፒውተሮችን የምንጠቀምበት ሂደት ነው ያለው። ይህም ደግሞ ኦንላይን የመረጃ ስርዓቶችን በብዙ ፕሮግራሞቻችን የዘረጋንበት አግባብ ስላለ እነዚህም ለዚህ አገልግሎት የሚውሉ ኤሌክትሮኒክ መሳሪያዎች ራሱ የተዘረፉበት ሁኔታ እንዳለ በግልጽ ማየት ችለናል። በዋናነት ደግሞ በግጭቱ ምክንያት መሰረታዊ የሕክምና አገልግሎቶቹ ከአጠቃላይ አገልግሎቱ አኳያ ስንመለከት ችግር ውስጥ ያለበት እንደሆነና የተቆራረጠ እንደሆነ በግልጽ በመረጃ ማረጋገጥ የተቻለበት ሁኔታ ነው ያለው። እንዲሁም የሰው ኃይላችንንም ራሱ የጤና ሙያተኛውንም አጠቃላይ የጤና ሰራተኛውም ስናይ በተቋም ደረጃ በተለይ በተቋም ደረጃ የሚሰሩት መሰረታዊ የስነ ልቦና ጫናም ጭምር የደረሰባቸው መሆኑን በግልጽ መረጃዎች ያገኘንበትና የታየበት እንዲሁም ደግሞ ይሄ መረጃ የተተነተነበት ሁኔታ ነው ያለው። በአጠቃላይ እንግዲህ በክልላችን በተፈጠረው እንግዲህ በዘራፊው ቡድንና በጽንፈኛ ኃይሉ ወደ 967 የሚደርሱ የጤና ተቋማት የተዘረፉበትና እንዲሁም ደግሞ ጉዳት የደረሰበት ሁኔታ ነው ያለው። ይህንን ስንመለከት በገንዘብም ራሱ ከ3 ቢሊየን በላይ የሚገመት ገንዘብ የሚያወጡ ውድመቶችና ዘረፋዎች የተካሄዱ መሆኑን ለማሳየት መቻል ይኖርብናል። ይህንን ስንል እንግዲህ በክልላችን ቀደምም ሲል በሰሜኑ ጦርነት እንደዚሁ በጣም ብዙ ተቋሞቻችን ጉዳት የደረሰባቸው መሆኑ ይታወቃል። ከዛ ሳናገግም ደግሞ መልሶ ይህን ያክል ተቋሞች የወደሙበት አግባብ እንዳለ በግልጽ መረጃዎች ያሳያሉ ማለት ነው። የጉዳት መጠኑን በተገቢው የተሰራበት ሁኔታ ነው ያለው። ይህንን መሰረት ተደርጎ አሁን ለአጋር አካሎች ለጤና ሚኒስቴር እንዲሁም ደግሞ ለክልሉ መንግስትም እነዚህን ነገሮች በማቅረብ እነዚህን መልሰው እንዲያገግሙ የማድረጉን ስራ በቀጣይ የምንሰራበት ሁኔታዎች ይፈጠራሉ ነው። አሁን ላይ ደግሞ የተቋረጡ አገልግሎቶችንና የጎዳደሉ የሕክምና መሳሪያዎችም በተከታታይ ውይይት በማድረግ ከሚመለከታቸው አካሎች ጋር ውይይት በማድረግ ስራዎችን እየሰራን ያለንበትና አቅርቦቱን እንዳይቋረጥ ለማድረግ ጥረት እየተደረገ ያለበት ሁኔታ ነው ያለው። ስለዚህ ተጨማሪ ጉዳቶች እንዳይደርሱ፣ ተጨማሪ ሰብአዊ ውድመቶች እንዳይደርሱ የአካልም ሆነ
የስነ ልቦና ጉዳቶች ጾታዊ ጥቃቶችም ተጨማሪ እንዳይደርሱ በጋራ ተረባርቦ መስራት ይጠይቃል የሚል ሐሳቦች ነው ያሉኝ። እንግዲህ በመጨረሻም መንግስት የተለያዩ አቅጣጫዎችን የሚያስቀምጥበት ሁኔታ ነው ያለው። ሁሉም የህብረተሰብ ክፍል ሰላማዊ የትግል አማራጮችን ንግግሮችን በማድረግ ሰላም ለጤና ያለውን ፋይዳ እጅግ ከፍተኛ ከመሆኑ ጋር ተያይዞ ይሄንን በመገንዘብ ህብረተሰቡን በባለቤትነት ጤና ተቋሞችን የሚጠብቅበት መንገድ መፈጠር መቻል አለበት የሚል ሐሳቦች ነው ያሉኝ። በክልል ውስጥ እየተከናወኑ ያሉ የመንገድ መሰረተ ልማትን የማስፋፋትና ተደራሽነትን የማረጋገጥ አጠቃላይ ስራችን በጣም ተስፋ ሰጪ እንቅስቃሴ ውስጥ ነው ያለ ነው። በ2016 በጀት አመት በዚህ በያዝነው በጀት አመት ከ579 ፕሮጀክቶች በላይ ታቅደው እየተሰሩ ነው ብሎ መውሰድ ይችላል። ከነዚህ 579 ፕሮጀክቶች ውስጥ 518 የሚሆኑት ፕሮጀክቶች በዚህ አመት በተያዘላቸው ጊዜ ተጠናቀው እንዲመረቁ እና ለተገልጋዩ ክፍት እንዲሆኑ አቅደን እየሰራን ነው። የክልሉ መንግስት የበጀተልንና ወስኖልን በተግባር እየተጠቀምን ያለ ነው ከ2.1 ቢሊዮን ብር በላይ ነው። ስለዚህ ባለፈው አመት ከነበረው ዘንድሮ በጣም ከፍ ያለ ነው ብሎ መውሰድ ይቻላል። ስለዚህ በዚህ አመት የክልሉ መንግስት ከ2.1 ቢሊዮን ብር የካፒታል ፕሮጀክት ሀብት መድቦልን ወደ ተግባር የገባንበት ሁኔታ አለ ብሎ መውሰድ ይቻላል። በሌላ መንገድ ከኢትዮጵያ መንገዶች አስተዳደር ቀደም ሲል ለተሰሩ የገጠር ጠጠር መንገዶች ዘላቂ አገልግሎት እንዲሰጡ የሚያደርግ የመንገድ ፈንድ ሀብት አለ። ይሄም ከ812 ሚሊዮን ብር በላይ ነው የተመደበልን። ይሄም በዚህ ውስጥ የሚካተት ነው። ሌላው እንግዲህ የመንገድ መሰረተ ልማት በመንግስት ብቻ የሚሰራ አይደለም፣ በመንግስት አቅም ብቻ የሚሟላ አይደለም። ይህም በመሆኑ ምክንያት የህብረተሰቡን አቅም የመጠቀም ነው አንዱ አቅጣጫ። ከዚህ አኳያ በዚህ አመት ከ800 ሚሊዮን ብር በላይ ከህብረተሰቡ በጥሬ ገንዘብ የማሰባሰብ እና አዳዲስ ለሚገነቡ መንገዶችም ለሚጠገኑ መንገዶችም እና ሌሎች በህብረተሰቡ እና በወረዳ አስተዳደር ምክር ቤት ድጋፍ የሚሰሩ ስራዎችን ለመስራት ህብረተሰቡ በጥሬ ገንዘብ ለመንገድ መሰረተ ልማት አስተዋጽኦ እንዲያበረክት ታቅዶ እየተሰራ ነው። ስለዚህ በዚህ አመት ከ3.6 ቢሊዮን ብር በላይ ለመንገድ መሰረተ ልማት ስራዎቻችን የሀብትን ሞቢላይዝ የማድረግ ስራ በትኩረት ተሰጥቶ እየተሰራ ነው ብሎ መውሰድ ይቻላል። በአጠቃላይ የመንገድ መሰረተ ልማት ስራዎቻችን በተለይ አሁን ያነሳዋቸውን ከ4543 ኪሎ ሜትር በላይ መንገድ ስንጠግን፣ ከ161 ኪሎ ሜትር በላይ መንገድ ስንገነባ፣ ከ53 በላይ የተለያየ መጠንና አይነት ያላቸው ድልድዮችና ስትራክቸሮችን ስንገነባ በተመቸ ሁኔታ ውስጥ ብቻ ሆነን አይደለም። በአንድ በኩል አሁን የተገኘውን አንጻራዊ ሰላም በመጠቀም ነው። በሌላ በኩል ደግሞ አሁን በተለያየ የክልላችን አካባቢዎች ያሉ የጸጥታ ችግሮችን፣ ሰላም እጦት ችግሮችን ተቋቁመን ጭምር ነው። ስለዚህ የሰራነው ስራ በፈተና ውስጥ በጫና ውስጥ ሆነን ነው። በተለይ ከዚህ አኳያ በክልላችን ታጥቆ በሚንቀሳቀሰው የጽንፈኛ ኃይል እና የዘራፊ ቡድን ከፍተኛ ጫና እየደረሰ ነው። በፕሮጀክቶች ላይ ፕሮጀክቶች ይዘረፋሉ፣ ይወድማሉ። ካምፓቸው ለመንገድ መሰረተ ልማት ሆኖ ሳለ ደግሞ ካምፓቸው ለጽንፈኛ ኃይል ማረፊያ ሆኖ ያሉ ፕሮጀክቶች ጭምራሉ። ስለዚህ እነዚህን ፕሮጀክቶች ይህንን ጫና ተቋቁመው ይህንን ፈተና ተቋቁመው ጭምር ህብረተሰቡ የሚጠይቃቸውን የክልሉ መንግስት ያቀዳቸውን የመንገድ መሰረተ ልማት ስራዎችን ለመስራት ከፍተኛ ጥረት ያደረግንበትና በችግርም ውስጥ ሆነን በፈተናም ውስጥ ሆነን
نو يهن وديت لما متعت بتسفى وستي على نو ميلو ولا مع ساتفة اللي كنا سلزي يهن سرا من دي سرا كفتن يا جزا يا درجن يا لو يا قرمة كلا كيا سرا يتاچن جمر يكلا تشيني زت تام واقرنا نزي خيلوج كبرت سواتين جار بمكان عجيت تشكر كاري وتشيني ما سالف لا مسارة المعطي ميقل قلو نداج سيمينتو برد ملاوو جاوو جين جمر پروژيكتو جو دال ودال لبت بوتا يما سكبات يما درسرا بنزي خايلو جنو يا گنين يالنو سلاج بز بانده وكل يتنفن يهلو زرفي اكاير باچوال گتا اكاير باچوال سلاج كنزي چگرو چن للاقا كنا پروژيكتو چن دايستگوا قلو يا گرم کلاكا سراوي تا چننا يكلا چن يزتا مواقر በያለበት ከፍተኛ ገዛ ባያደርግል ኑሮ ይሄንን መስራት አንችልም ይቅጠኛ ሆኜ ለበናገር ሌላው በክልሉ መንግስትና በክልሉ ህዝብ ከሚሰሩት የመንገድ መሰረተ ልማት ባሻገር በክልላችን በፌደራል መንግስት በኢትዮጵያ መንገዶች አስተዳደር የሚሰሩ የፌደራል የአስፓልት መንገድ ፕሮጀክቶች አሉ። እነዚህም በክልላችን እየተሰሩ ያሉበት ሁኔታ አለ። ከዚያ ቋያ نزي أسبالت منغير پروژيكتوش يهابت منشاكو يفيدرال منغيست بيهون منقوان وكللاتشين يميسرو يأسبالت منغير پروژيكتوش بالاويت النتو يكللو منغيستنو بالاويت النتو يكللو هزبنو سلازي پروژيكتوشو يپروژيكتوشو بالاويت يكللاتشين منغيستنا هزبنو كازي أقوايا وكللاتشين سكاون بالاونيتا وده سلسان ديميونو يأسبالت منغير پروژيكتوش በግንባታ ላይ ናቸው ብሎ መውሰድ ይቻላል። እነዚህ 61 የአስፓልት ፕሮጀክቶች ከ96.8 ቢሊዮን ብር በላይ ካፒታል ወጪ ተደርጎ እየተሰሩ ያሉ ስራዎች ናቸው። 61ዱ የአስፓልት ፕሮጀክቶች እስካሁን በተጨባጭ ወደ ስራ ገብተው እየሰሩ ያሉ 26 የአስፓልት ፕሮጀክቶች ናቸው። ሌሎቹ ወደ 27 የሚሆኑት የአስፓልት ፕሮጀክቶች አሁን ባለው የጸጥታ ችግር በተለይ በ ጽንፈኛ ኃይሉና በዝራፊ ቡድኑ ጉዳት የደረሰባቸው ለመስራትም ምቹ ሁኔታ ያጡበት ሁኔታ እንዳለ መውሰድ ይቻላል። ስለዚህ በአንድ በኩል ልማታችን እየተጎዳ ነው፣ ኢኮኖሚያችን እየተጎዳ ነው የሚለው ለማሳየት ፈልጌ ነው። ሌላው የቀደም ሲል በቅርታ ይዘው እየተሰሩ ያሉ የአስፓልት መንገድ ጥገናዎችም አሉ። የአስፓልት መንገድ ግንባታው በአዲስ መንገድ የሚገነባ አለ። ቀደም ሲል የተሰሩ የአስፓልት መንገድ ፕሮጀክቶችን ደግሞ የመጠገን ነው፣ ዘላቂነት እንዲኖራቸው የማድረግ ስራ ነው። ይሄም በኢትዮጵያ መንገዶች አስተዳደር በቅርታ ይዞ እየተሰራ ያለ ስራ ነው። ከዚያ አኳያ ከ34 በላይ የአስፓልት መንገድ ጥገና ፕሮጀክቶች አሉ። እነዚህ የአስፓልት መንገድ ጥገና ፕሮጀክቶች ከ3664 ኪሎ ሜትር በላይ የአስፓልት መንገድ ጥገና ለመጠገን እቅድ የተያዘላቸው ናቸው። በበጀት ደረጃም ከ2.1 ቢሊዮን ብር በላይ ለአስፓልት ጥገና በጀት የተያዘበት ሁኔታ አለ። ይሄ በኢትዮጵያ መንገዶች አስተዳደር በእቅድ የተያዘ ነው። ስራው ግን እየተሰራ ያለው በክልላችን ነው ማለት ነው። ከዚህ አንጻር ላለፉት 8 ወራት ከ1366 ኪሎ ሜትር በላይ የአስፓልት መንገድ ጥገና ስራ ተሰርቷል። ስለዚህ በአጠቃላይ እስካሁን ባቀረብኳቸው መንገድ ሲታይ በክልላችን የመንገድ መሰረተ ልማት ማስፋፋት ስራ በልዩ ትኩረት ተሰጥቶ እየተሰራ ነው የሚለውን ለማረጋገጥ ነው። በተለይ በክልላችን ካለው የጸጥታ ችግር የሰላም እጦት ችግር ጋር በተያያዘ በየአካባቢው ያሉ ችግሮች ፕሮጀክቶች በተያያዘላቸው የጊዜ ሰሌዳ በተያያዘላቸው የስራ መጠን ጥራት እንዳይፈጸሙ ከፍተኛ ተጽኖ ያሳደረብን ነው ብሎ መውሰድ ይቻላል። ዝርፊ አለ። ፕሮጀክቶች ለግንባታ ስራ መዋል ሲገባቸው ለካምፕነት ሁሉ ይጠቀምባቸዋል። የፕሮጀክቶች ማሽነሪ፣ ተሽከርካሪ፣ ነዳጅ፣ ብረት፣ ጎማ እና ሌሎች መሰረታዊ የሆኑ መለዋወጫዎች ጭምር ከፍተኛ ዝርፊያ
يتكهر باتشونا تشولو مسلي تشالا كزيم بتشماري بياك وابيو يميغوا غوازو تشكركاريوچ ماشينريوچ يغنباتا ماتيريال ماتيريالوچ يتاغتالو سلازي هي بمهونو مكنيات بكللاچين سفي منغد مسرته لما تكرنو يازنو سفي قطر يالو بروجكت نو يزن يسران يالنو كبرت سبو مناسباسبو كمنغستم تمديو يسرانبت يالنو حفت سفي نو كزي اكوايا مسرات اندانچيل بروجكتوچ بتموالا اقم ود سران دايغو بتموالا اقم يسهايلنا يماشينري سمريت تتقمن وديت اندانامتا ይሄ ጽንፈኛ ኃይሉና የዝራፊ ቡድኑ ከፍተኛ ተጽዕኖ አሳድሯል የሚለውን ለማሳየት ነው። እንግዲህ ካሁን ክልሉ በሚያስተዳድራቸው በክልሉ መንግስት በጀት ተይዘው ከሚሰሩ ፕሮጀክቶች መካከል ከ18 ፕሮጀክቶች በላይ ተዘርፈዋል። በፌደራል የአስፓልት መንገድ ፕሮጀክቶች ቅድም እንዳልኩት በክልላችን ከ61 በላይ አሉ። ከነዚህ ውስጥ ከ23 በላይ የፌደራል የአስፓልት ፕሮጀክቶች ከፍተኛ ዝርፊያ ተፈጸመባቸዋል። ይሄ በመፈጸሙ ምክንያት ፕሮጀክቶች ቆመዋል። በሙሉ አቅማቸው መስራት አልቻሉም ቆመዋል። የተሰጣቸውን የሥራ ዕቅድና የተመደበላቸውን ሀብት በአግባቡ መጠቀም አልቻሉም። ስለዚህ ለህብረተሰቡ አገልግሎት መስጠት ባለባቸው ጊዜ አገልግሎት እንዳይሰጡ አድርጓል ብሎ መሰድ የሚቻልበት ሁኔታ አለ። ከዛ ውጪ ማሽነሪና ተሽከርካሪ ነዳጅ ጎማ ብረት ሲሚንቶ መላዋወጫ ብቻ አይደለም ዘረፋ እየተካሄደ ያለው። ድልድዮችም የተሰሩ የተገነቡ ድልድዮችም ጥቃት ደርሶባቸዋል በጽንፈኛ ኃይል። ስካውን ባለው ሁኔታ በጣም ትልልቅ የሆኑ ድልድዮች ለ40 ለ50 አመት 60 አመት ማገልገል የሚችሉ ድልድዮች ከ5 በላይ ድልድዮች ተሰብረዋል። እነዚህ ድልድዮች የተሰበሩት በጽንፈኛ ኃይሉ ምክንያት ነው። ስለዚህ ጥቃት የደረሰባቸው መሰበር የደረሰባቸው ውድመት የደረሰባቸው እነዚህ 5 ድልድዮች በጽንፈኛ ኃይሉ እንደሆነ እንዲወሰድ ነው። እነዚህ ድልድዮች መልሶ ለመገንባት መልሶ ለመተካት ህብረተሰቡ ጉዳት ደርሶበታል። ካንዶር በላይ በግሩ ይሄዳል። ህብረተሰቡን በግሩ ይሄዳል። ግባት ማቅረብ አልተቻለም። የማህበራዊ አገልግሎት በመስጠት የተስተጓጎለበት ሁኔታ አለ። ይሄ በጣም ችግር የደረሰ መሆኑን ለማንሳት ፈልጌ ነው። እንግዲህ እነዚህ እንድልዲዎች የክልሉ መንግስት በዚህ ችግር ውስጥም ሆኖ መፍትሄ አስቀምጦ ቶሎ ተጠግነው የሚጠገኑት ተጠግነው በአዲስ መንገድ የሚተኩት ደግሞ እንዲተኩ ተደርጎ ተሰርተው ለአካባቢው ማህበረሰብ መልሰው አገልግሎት እንዲሰጡ የተደረገበት ሁኔታ አለ። ስለዚህ በቀጣይም እነዚህ ፕሮጀክቶች ላይ ዘረፋ እንዳይካሄድ አሁንም የተጀመረው ዘረፋ እንዳይቀጥል ህብረተሰቡ ባለቤቱ ነው መቆጣጠር መከታተል መጠበቅ መጠቀም ያስፈልጋል ማለት ነው። ይሄንን መናነሰው በሁለት እና በሶስት ቀን የፕሮጀክት ቦታዎች ላይ ለመدرس እየተቻለ ከሁለት እስከ 3 ሳምንት ድረስ ስካንዶር ድረስ ማሽነሪ እና ተሽከርካሪ ብረት ነዳጅ ሲሚንቶ መንገድ ላይ ታግቶ ይቆማል። ከዝርፊያ የተረፈው ይቆማል። ይሄ በመሆኑ ምክንያት ፕሮጀክቶች ተጨማሪ ጊዜ ይወሰዱ ነው። ተጨማሪ ጊዜ ሲወስድ የግንባታ ወጪ በዛው ልክ ይጨምራል። ፕሮጀክቶች በተላለመላቸው ጊዜ ስለማይጠናቀቁ ተመልሰው የመልካም አስተዳደር ችግር ይሆናሉ። ተመልሰው የቅሬታ ምንጭ ይሆናሉ። የህብረተሰቡን ሁለንተናዊ ማህበራዊም ኢኮኖሚያዊ መስተጋብር ያስተጓጉላሉ። ይህም በመሆኑ ምክንያት ችግሮች በፕሮጀክቶቻችን ላይ ከፍተኛ ችግሮች መድረሳቸውን ለማንሳት ፈልጌ ነው። እና ከዚህ አኳያ የአማራ ጥያቄ የአማራ ክልል ጥያቄ የአማራ ክልል ህዝብ ጥያቄ
ميملسو بروجكتوچن بماستغواغول يمنغر مسرات لماتن بمافرس بماستغواغول بمزرف كهونا تككل نو بلا نعنامن سلاز يامارا طياقي ميملسو يتسرو مسرات لماتوچن بمطبق بمنكباكب نو بلا نو منامن سلاز يامارا طياقي اندي ملس يجدي نفط عنقبو متاقل هيتبقم يه مسارات المات سراوش يه منقر مسارات المات سراوش باقواهون دي سارونو تقل مادرق مياس فلقو نقرقن كزيبه تاقاراني يالو انكستكاسي يهماران تياكي مياس ملسنو يهماران مبست يمياس كبرنو بلنا نامنو يه باسقن يه كللاتشن هزب درجاون يتبقى يه منقر مسارات المات تتكايبين دايخون بيكونه ميرجتولاي ثودا دارين ده هون بس أنا لبونا زكنديل يمي أدرجو سلوهنو بكتايم نزين تجروج بخبرت السوون بالعبيت بمدرك خبرت السوون بمساتف كتفتو بزيامات يعزنا تشون يمنقر مسألة المات كروج يمساكات انكسكاسي أكل تصفية ميساتنا بترو كسكاسيلا ياله نولو موسر يالان بكرن جزي كزي ولاي ميكرن جزي بتاماكيرنو نزيني كرن جزي ي تاكواماتوشنم بروجيكتوشنم تاكواراتوشنم اماكارينم ليلوش اجاراكالاتنم جمر اكم تاتاكمان كسران كدجفنا كتاكاتلنا تاتاياكينت بزيولك تامagago كهدا بكلاشين نسرالن بلن يازنون كت يمساكات اكمو عدل بلو موسد يچالان اهم بالو هنيتام يمتا بالو سلام يتفطر بالو يصطتا مسفن حبرتسو منجد اندي سرالت بمنم منجد اندي استغواغول كفتيا طرت يارگنو تگل يارگنو يهنن يبلطه كتتكمنبت وتيتاما مون انچلالن يميل استايت لمستتنو امسگنالو Thank you.